ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን፣ ኤርትራውያን በመላው ዓለም የምትገኙ ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም እንግዲህ ተመልሼ በሌላ ቪዲዮ ተመልሼ መጥቻለሁኝ። ለቤቴ አዲስ የሆናችሁ ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። ነባሮችም እንኳን ደህና ቆያችሁ ብያለሁኝ። እንግዲህ በሳምንት አንዴ ደግሞ ወይም ሳምንት ሁለቴ ለፀጉራችን ተስማሚ የሆነ ትሪትመንት ለፀጉራችን መስጠት አለብን ከመታጠባችን በፊት። እኔም ዛሬ ለፀጉሬ ከመታጠቤ በፊት ትሪትመንት መስጠት አለብኝ። በጣም ለፀጉራችን በተለይ ለተጎዳ ፀጉር ጫፍጫፉ ለሚሰባበር ከውስጥም ፀጉራችን ለሚሰባበር የሚጠቅመን ልክ እንደ ቅቤ የሚረዳንን ምርጥ ትሪትመንት ነው ይዤላችሁ የመጣሁት። አሰራሩን አሳያችኋለሁ። ቀጥታ ወደ አሰራሩ ነው የምንሄደው። አብራችን ቆዩ። እወዳችኋለሁ። መልካም ጊዜ። ውህድ ለማዘጋጀት አንድ ሙዝ፣ አንድ እንቁላል እንዲሁም አንድ አቮካዶ፣ ግማሽ ሎሚ እና አንድ ሁለተኛው የሚሆን መለኪያ ካላችሁ የወይራ ዘይት ያስፈልገናል ማለት ነው። እነኚህን አምስት ነገሮች በመጠቀም ለፀጉራችን እጅግ በጣም ጠቃሚ የፀጉር ማስክ ነው ዛሬ የምንሰራው። የፀጉራችን እድገት የሚያፋጥን እንዲሁም ለፀጉራችን ቆንጆ ፕሮቲን የሚሰጥልን ምግብ ነው የምናዘጋጀው። አሁን ቀጥታ አቮካዶዬን ቆርጣለውኝ ማለት ነው። እንግዲህ ካሜራ በአንድ እጄ ስለሆነ የምቀርጸው ሙሉ በሙሉ ስላልታያችሁ ይቅርታ ጠይቃለውኝ። አቮካዶዬን እንደዚህ ሁለት ቦታ ከፍለው እና ከውስጡ ያለውን እንግዲህ ምንም ሳላስቀር ሙልጭ አድርጌ ጠርጌ ያወጣለኝ። እናንተ ጨመር አድርጋችሁ መስራት ትችላላችሁ። እኔ ለራሴ ብቻ ስለሆነ የምሰራው አንድ አቮካዶ በቂ ነው ማለት ነው። አቮካዶ በውስጡ በጣም ብዙ ጠቃሚ ወይ ፕሮቲኖች አሉት። እንዲሁም ቅባት ነገር በውስጡ ስላለ ለፀጉራችን አብረቅራቂ እንዲሁም ወዛማ ፀጉር እንዲኖረን ያግዘናል። አቮካዶዬን እንግዲህ በዚህ መልኩ መፍጫ ላይ ነው የማደርገው። መፍጫ ውስጥ እንደዚህ አዘጋጀዋለሁኝ እንደ በምትመለከቱት መልኩ ማለት ነው። አቮካዶ ለፀጉር በጣም ቆንጆ ነው። በዘይት መልክም ሰርታችሁ መጠቀም ትችላላችሁ። እንደዚህም ደግሞ በትሪትመንት በማስክ መልኩም እንደዚህ አድርጋችሁ በስክራይብ መልኩ ለፀጉራችሁ ብትጠቀሙ ለፀጉራችሁን እድገት ፀጉራችሁ የተሰባበረ ይጠግናል፣ የተጎዳ ፀጉር ይጠግናል። እውነቴን ነው የምላችሁ ቶቼ። ከዛ አንድ ሙዝ ያስፈልገናል። ሙዝም እንደዛው ለፀጉር እጅግ በጣም ጠቃሚ ነው ማለት ነው። እኔ ፀጉሪ ላይ ተጠቅሜው ለመጀመሪያ ጊዜ ያየሁትን ለውጥ ልነግራችሁ አልችልም ማለት ነው። ማመን እስከሚያቅተኝ ድረስ ነው የተገረምኩት የነበረው። እና ሙዝ በጣም ወሳኝ ነገር ነው። እኔ ለፀጉሬ ሙዝ ጨምራለሁኝ በማንኛውም ስክራይብ ለፀጉር ስሰራ ማለት ነው። ከዛ ሙዚን እንደዚህ ልጥና ጎረድ ጎረድ አድርጌ እዛ አቮካዶ የጨመርኩበት መፍጫዬ ላይ ይጨምራለውኝ። ከዛ እንቁላል ነው። እንቁላል አስኳሉን ብቻ መጠቀም ትችላላችሁ። እንግዲህ እንቁላል በቪታሚን ሲ የበለጸገ ነው፣ ለፀጉራችን እጅግ በጣም ቆንጆ ነው። ሙሉንም መጠቀም ትችላላችሁ ከነ ነጩ ፓርት ማለት ነው። እኔ ከነ ነጩ ፓርት ነው የተጠቀምኩት። እናንተ ግን አስኳሉንም ብቻ ማድረግ ትችላላችሁ፣ ምንም ችግር የለውም። ከዛ ግማሽ ሎሚ ነው የምጨምቅበት። ሎሚ ሳታበዙ ትንሽ ይበቃል። ሎሚ እንግዲህ ለፀጉራችን ያለው ጥቅም በፀጉራችን ላይ ቆዳችን እንደ ፎረፎር አይነት እንደ ዱቄት ነገር የሚበን ነገር ካለና ቆዳችን ከቆሸሸ እሱን ያጸዳልናል ማለት ነው። ቆዳችን እንዲከፋፈት ይረዳናል፣ እንዲሁም ሞርችናይዝ እንዲያደርግ ያደርግልናል። ፎረፎርም ካለብን ፎረፎር የማጥፋት ትልቅ ፓወር አለው ማለት ነው። ግን ሲበዛም ጥሩ አይደለም። ሳታበዙ ግማሹ እንደዚህ ጨመቅ አድርጋችሁ ተጠቀሙት። እንደዚህ ፍሬውን እንግዲህ አወጣዋለሁኝ ማለት ነው። ፍሬ ትንሽ ስጨምቅ ስለገባብኝ ማለት ነው ተመልካቾቼ።
ቀጥታ እንግዲህ የወይራ ዘይት ያሳዩዋችሁን የወይራ ዘይት ነው የምጨምረው። እሱን ከጨመርኩኝ በኋላ የወይራ ዘይት ለጸጉር እጅግ በጣም ወይም ደግሞ ኦሊቭ ኦይል የምንለው ለጸጉር እጅግ በጣም ወሳኝ ነው ማለት ነው። ጸጉራችንን በጣም እንዲለሰልስ እንዲያድግም በጣም አስተዋጽኦ አለው። እሱን የተጠቀምኩት እናንተ ያላችሁን ዘይት መጠቀም ትችላላችሁ፣ ችግር የለውም። ማንኛውንም ቅባት፣ ፈሳሽ ቅባት መጠቀም ትችላላችሁ ማለት ነው። ኮኮናትም ማድረግ ትችላላችሁ፣ ምንም ችግር የለውም። ከዛ ቀጥታ አሁን ይሄንን እንፈጨዋለን ማለት ነው። በዚህ መልኩ እንግዲህ በደንብ ፈጭቸዋለሁኝ። ራሱ በጣም ቆንጆ ልስልስ ያለ ክሬም ነገር ነው የሚሆንልን። እንደምትመለከቱት የሚያምር በቃ ከለሩም የሚያምር እንዲሁ ብሉኝ ብሉኝ የሚል አይነት የጸጉር ስትራይፕ ሰርተናል እንግዲህ። ቢያንስ ጸጉራችንን ከመጣጠባችን በፊት እንደዚህ አይነት ነገሮች እየሰራን ጸጉራችንን ብንቀባው ለጸጉራችንም ለጭንቅላታችንም እጅግ በጣም ቆንጆ ነው። ጸጉራችን አይሰባበርም። ደግሞ ጸጉራችን እንደዚህ አመዳም አይነት ከለር አይሆንብንም፣ ወዛማ ይሆናል። አብረቅራቂ ጸጉር፣ ቆንጆ የሚያምር ጸጉር ይኖረናል ማለት ነው። ከመታጠባችን በፊት እንደዚህ አይነት ስክራይቦች ለጸጉራችን ግዴታ በሳምንት አንዴ መጠቀም ግዴታ ነው ማለት ነው እህቶቼ። በዚህ መልኩ እንግዲህ እንደዚህ ደርሶልናል የዛሬ የጸጉራችን ምግብ ማለት ነው። እንደምትመለከቱት ታያችኋል ብዬ አስባለሁ። እጅግ በጣም ደስ የሚል እንደ ቅቤ ነው። ጭንቅላታችንን ራስ ነው የሚያደርግልን። እዚህ ውስጥ አቮካዶ አለ፣ ሙዝ አለ፣ እንቁላል አለ። እንዲሁም ደግሞ ለቆዳችን ለሚያሳክከን እንደ ፎረፎር ያለብን ለዛ የሚያግዘን ሎሚ አለ ማለት ነው። ሎሚ በውስጡ ቪታሚን ሲ ስላለው በቆዳችን ላይ ያሉ ችግሮችን ቆሻሻም ሆነ እንደ ፎረፎር ብናኝ ያለብንን እሱን ያጸዳልናል ማለት ነው። ፎረፎርንም ያጠፋል ማለት ነው። ስለዚህ ይሄ በጣም በፕሮቲን የበለጸገ የጸጉራችን የዛሬ ምግባችን ነው ማለት ነው። ለጸጉራችን ይህንን አሁን በደንብ አድርገን እንመግበዋለን ማለት ነው። አብራችሁ ይቆዩ። ቢያንስ በሳምንት አንዴ ወይ ሁለቴ፣ ጊዜ ከሌላችሁ በሳምንት አንዴ ጸጉራችሁን ከመታጠባችሁ በፊት ለጸጉራችሁ ተስማሚ የሆነ ትሪትመንት መስጠት አለባችሁ ማለት ነው። አሁን እቀባለሁኝ እንግዲህ ማንኪያውን አወጣና ጸጉሬን አላበጠርኩትም፣ እንደፈታሁት ነው ያለው። ስለዚህ ጸጉሬን በጠር በጠር አድርጌ ወደ መቀባቱ እገባለሁኝ ማለት ነው። እንደዚህ አይነት መመጠሪያ ብትጠቀሙ ለጸጉራችሁ በጣም ቆንጆ ነው፣ አይነቃቅልባችሁም። እኔ አሁን ጸጉሬ ሁለት ቦታ የተሰራ ነበረ፣ አሁን ፈትቼው ነው ማለት ነው። ስለዚህ ያበጠረውና ካሜራው እንግዲህ ርቄ ይሁን ቀሪብ ያላገም ይታያቸው ብዬ ተስፋ ያዛለው ልጆቼ። ስለዚህ ከበጠርኩት በኋላ እየከፈልኩኝ እቀባለሁ ማለት ነው። ደርሶ ለምን ለፀጉሬ የሚበቃኝን ያህል ስለሰራው ያደርስልኛል። እናንተ እንደ ፍላጎታችሁ ጨመር አድርጋችሁ መስራት ትችላላችሁ። ለልጆቻችሁ አንድ ላይ መስራት ትችላላችሁ። እንዴት እዚህ ጋር ነው መስታወቴን እያየሁ እንደዚህ እንዴት ደስ እንደሚል አጠይቁኝ። ቅቤ ቅቤ ነው የሚመስላችሁ? ቅቤ የተቀባችሁ ነው የሚመስላችሁ? እንደዚህ ጫፍ ጫፉ ድረስ እንትን ስትቀቡ ጸጉራችሁን፣ እኔ በጥንቃቄ ስለምቀባ ጸጉራችሁን ስትቀቡ ወይ የሆነ ፌስታል ነገር ወይ የሆነ ነገር አድርጉ፣ ልብሳችሁ እንዳያበላሽባችሁ ማለት ነው። እዛ እንደዚህ ማሳጅ እያደረኩኝ አዳርሰዋለሁ። ተመልከቱ። እንደዚህ ቀስ እያልኩኝ ሁሉንም እንደዚህ ታዳርሳላችሁ ማለት ነው። ልክ እንደዚህ ቅቤ የተቀባው ነው የመሰለኝ። የሚገርማችሁ ነገር በቃ ውስጣችን ደስ ነው የሚለው። እርግ ያረካችኋል እና ሞከሩት እህቶቼ፣ የምሬን ነው የምላችሁ እና
በቃ ውስጣችሁ ራስ ነው የሚለው። እንግዲህ ተመልካቾቼ ያው ማሳጅ ሳረ ጸጉራችንን ማንኛውንም ትሪትመንት ከተጠቀምን በኋላ ወይም ቅባትም ከተቀባን በኋላ እንደዚህ ማሳጅ ስናደርግ የደም ዝውውራችን እንዲፋጠን እንዲሁም የጸጉራችን ስሮች እንዲነቃቁ ስለሚያደርግልን በተቻለን መጠን ጸጉራችንን ማሳጅ ማድረግ መቻል አለብን ማለት ነው። አጠኝቆኝ ማለት ነው እንዴ? ምን ነው የምር ቅቤ የተቀባውን ይመስለኝ። እንደዚህ እንግዲህ በሳምንት አንዴ እንደዚህ ጭንቅላታችሁ ራስ ማድረግ እንዴት ደስ ይላል። እና ውዶቼ አሁን ይሄንን እንደዚህ ማሳጅ አድርጌዋለሁ። እንደምትመለከቱት በጣም አርሼ ቀብቻለሁ። በጣም ተዳርሶልኛል። በቃ ቀረ የምለው የለኝም። ከጫፉ ማለት ከስሩ እስከ ዛላው ድረስ ዳስ ብሎልኛል ማለት ነው። የሰራሁትን እንዳለ ተጠቅሜዋለሁ እንደምታዩት። ስለዚህ አሁን ይሄን ስራ አረግና ቢያንስ ለአንድ ሰዓት አቆየዋለሁ። ለአንድ ሰዓት ካቆየሁት በኋላ ታጥቤ ከዛ በኋላ የምቀባውን ደግሞ አሳያችኋለሁ ማለት ነው። የምሬ ነው። ለውጥ በአጭር ጊዜ ውስጥ ነው የምታዩበት። ስለዚህ እንደዚህ ሰበስበውና አሁን እስር አደርገዋለሁ ማለት ነው። ዶች በቃ ጭንቅላታችሁ እንደዚህ ራስ ማድረግ በራሱ እንትን ነው። ከአንድ ሰዓት በኋላ እንግዲህ ታጥቤ መልሼ መጥቻለሁ። ፀጉሬ እንደምታዩት አብረቅራቂና ኬርሊ ሆኗል። አልደረቀም፣ ገና ውሃ ነው ማለት ነው ውዶቼ። ስንታጠቡ የመሸብሸብ ባህሪ ያለው እና አሁን የሽብሽብ ብሎ ፀጉሬ እንደምታዩት እዩት፣ እንዴት አብረቅራቂ ፀጉር እንደሆነ ማለት ነው። ገና ውሃ ነው። ብዙ ጊዜ ፀጉራችሁን የሆነ ትሪትመንት አድርጋችሁ ታጥባችሁ ይኸው እርጥብ ነው ፀጉሬ። ወዲያውኑ የሚስማማችሁት ቅባት ቀቡት። ለእናንተ ተስማሚ የሆነውን ቅባት ቀቡት። በነገራችሁ ላይ ስለዚህ ነገር ዛሬ እኔ ምንም አልላችሁም፣ ሌላ ጊዜ በሰፊው። በጣም ይሄ ብሉ ማጂክ ነው፣ የእውነትም ማጂክ ነው ማለት ነው። ፀጉራችሁ ለሚሰባበር ለሚረግፍ ፍቱን ፍቱን መድኃኒት ነው። ስለዚህ ነገር ብዙ አብራርቼ ቪዲዮ ሰራላችኋለሁ። ዛሬ ግን እኔ የሚቀባው ይሄንን ነው። ከጨረስኩኝ በኋላ እየከፈልኩኝ ከጫፍ ከዚህ ከጅምሩ እስከ ጫፉ ድረስ እቀባዋለሁ፣ ይሄንን ብሉ ማጂኩን ማለት ነው። ፀጉሬ እንግዲህ በጣም እኔ ፀጉሬን የምታውቁት ታውቁታላችሁ። እንደምታዩት በጣም እየረዘመ ነው። የምሬን ነው የምላችሁ። የውሃ ስለሆነ ይህ ትሸበሸባል፣ ግን ትክክለኛ እንደዚህ ስትሉት እዩት ያለውን እርዘማኔ ማለት ነው። ብቻ ይሄንን ነው አሁን የምጠቀመው። እንደምታዩት እንደዚህ እያደረኩኝ እየከፈልኩኝ ከጫፍ እስከ እንትኑ ድረስ ይሄንን እቀባውና እሰራዋለሁ ማለት ነው። ስለዚህ ብዙ ጊዜ ቪዲዮ ሰራላችኋለሁ፣ የምታውቁትም ታውቁት ይሆናል። በጣም ማጂክ፣ እንደ ስሙ ማጂክ ነው። ፀጉር ያፋፋል፣ ፀጉራችንን ያሳድጋል እና እንዳይሰባበር ፀጉር ያፋፋል። ፀጉራችን ሲደርቅና እንትን ሲሆን ነው እንትን የሚለው። እዩት እንዴት ስትሬት እንደሚያደርግ ማለት ነው። ፀጉር ስትሬት ነው የሚያደርገው። ለማንኛውም በዚህ መልኩ እኔ ቀባዋለሁኝ። የዛሬ ቪዲዮ ይሄን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። ለቤት አዲስ የሆናችሁ ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁኝ። የዛሬ ቪዲዮ ይሄን ይመስላል። ወዳችኋለሁ፣ አክብራችኋለሁኝ። እንግዲህ ሰርታችሁ ተጠቅማችሁ ውጤት አይታችሁ ኮሜንት ትጽፉልኛላችሁ ብዬ አስባለሁኝ። ወዳችኋለሁ፣ አከብራችኋለሁ።